ሰላም ውድና የተከበራችሁ የዩቲዩብ ቻናል ቤተሰቦች እንደምን አላችሁ? በዛሬ ቪዲዮ አምስት ወሳኝ የምርት አጠናን ቴክኒኮችን የሚነግራችሁ ይሆናል። ለዚህ ቁም ነገር አዘልና አስተማሪ ለሆነ ቻናል አዲስ ከሆናችሁ ቻናሉን ሰብስክራይብ ማድረግ ቤተሰብ መሆናችሁን እንዳትረሱ እያልኩኝ ዛሬ ወደምናወራው ርዕስ እናልፋለን። አብዛኛው ተማሪ ከ8 ሰዓት በላይ በቀን ውስጥ ያጠናል። እጅግ ጎበዝ ተማሪ የሚባል በአማካኝ ማለት ነው። ነገር ግን አብዛኞቻችሁ ብዙ ማታጠኑ ብዙ ጊዜ ሶሻል ሚዲያ ነው የምታጠኑት። ይህን እንዴት ማስቀረት እንችላለን? እንዴት አይነት ውጤታማ አጠናን ዘዴና እንዴት በሚመች መልኩ እንዴት ብናጠና ስኬታማና ውጤታማ እንዲሁም ጎበዝ ተማሪ እንደምንሆን አሁን ነግራቸዋለሁ። እንግዲህ ዛሬ ውጤታማ አምስት መንገዶችን የሚነግራቸው ይሆናል። እነዚህን አምስት መንገዶች ታውቋቸዋላችሁ፣ ግን የማትጠቀሟቸው ናቸው እና ብዙ ተማሪም ያውቀዋል፣ ነገር ግን ብዙ አይጠቀምም። እጅግ ደግሞ በዓለም ላይ ውጤታማና ስኬታማ የአጠናን ቴክኒክ ተብለው የሚጠሩ ናቸው እና በዓለም ላይ ውጤት ያስገኙትን ነው ዛሬ የምነግራችሁ። እንግዲህ ዛሬ አምስቱን እነዚህን ቴክኒኮች ከነገርኳችሁ በኋላ እጅግ ስኬታማ ተማሪ ትሆናላችሁ። እናም ደግሞ ቪዲዮን እስከ መጨረሻው ተከታተሉት፣ ቪዲዮንም ላይክ ማድረግ ተባበሩኝ። እናም እንደናንተ ላሉ ለብዙ ተማሪዎች የሚያደርስ እንዲያደርስ ቪዲዮን ላይክ አድርጉልኝ። ሌላው ዛሬ የምናወራው ውስጥ አንደኛና ዋነኛው ከአምስቱ ቴክኒኮች ውስጥ ፕሮሞዶሮ ወይም ቻንኪንግ የምንለው ቴክኒክ አይነት ሲሆን ይህ የአጠናን ስልት ብዙ አለማችን ላይ በጣም የሚወደድ እና የሚደነቅ አይነት የአጠናን ስልት ነው። ይህም የአንድ ሰው ጭንቅላት ወይም አይምሯችን በሙሉ አቅሙ የሚሰራው ከ25-30 ደቂቃ ባሉት ጊዜያት ነው። ከ25-30 ደቂቃ ካጠናን በኋላ የመያዝ አቅሙ እየቀነሰ ይመጣል። ከዛ በላይ ከሄድን የመያዝ አቅሙ ስለሚቀንስ ከ25-30 ደቂቃ እያጠናን በመሀል እረፍት እየወሰድን የአምስት ደቂቃ ጋፕ እየወሰድን ብናጠና እጅግ ስኬታማ ተማሪ እንሆናለን። ምክንያቱም አይምሯችን በብቃት ወይም ትኩረት አድርጎ ለ25 ደቂቃ ካጠናን በኋላ እጅግ ስኬታማ ተማሪ እንሆናለን። ስለዚህ እስከ 25 ደቂቃ በብቃት ማጥናት፣ ከዛ በኋላ እረፍት አድርገን እንደገና ስንጀምር ሪፍሬሽ ያደርጋል አይምሯችን፣ እንደገና በደንብ እንይዛለን ማለት ነው። ይህ ምርጡ የአጠናን ስልት ሲሆን እጅግ በጣም ትኩረት እንድታደርጉ የመያዝ አቅማችሁ እንዲጨምር በጣም ትኩረት እንድታደርጉ የመያዝ አቅማችሁን ከፍ እያለ እንዲሄድ የሚያደርግ የአጠናን ስልት ነው። ይህን የአጠናን ስልት ከተገበራችሁ እጅግ በጣም ውጤታማና ጎበዝ ተማሪ ትሆናላችሁ። ምክንያቱም አይምሯችሁ የመያዝ አቅሙ ፓወር ባለው ሰዓት ስታጠኑ በደንብ መያዝ አቅም በፈተና ላይ ጥሩ ዝግጅት እንድታደርጉ ያግዛችኋል ማለት ነው። እናም ይህ የፕሮሞዶሮ የአጠናን ስልት አንደኛና የመጀመሪያው ሲሆን፣ ሁለተኛ ደግሞ ቴክ አክቲቭ ኖት ይባላል። ይሄኛው ቴክኒክ አብዛኛው ተማሪ አይተገብረውም፣ እያነበበ ዝም ብሎ ነው የሚያልፈው እና ከዛ ላይ ማስታወሻዎችን መያዝ አጠር አጠር አድርገን ቴክ አክቲቭ ኖቶችን ወይም እጅግ በጣም የሚጠቅሙ የኖት አወሳሰዶችን ብንወስድ እጅግ በጣም ስኬታማ እንሆናለን። ኖቶችን ውሰዱ፣ እናም ስኬታማ ጎበዝ ተማሪ ትሆናላችሁ። ይህን ስላችሁ ዝም ብላችሁ ሙሉ ጻፉ ሳይሆን ዋና ዋና ሀሳቡን ከአንድ መጽሐፍ ላይ ሙሉ ነገር ውሰዱ ማለት ሳይሆን አጠር አጠር አድርጋችሁ ወሳኝ ወሳኝ ሀሳቦችን ተቀበሉ። በዚህ ጊዜ የማስታወስ አቅማችሁን ከ50% በላይ ያግዝላችኋል። ይህም የማስታወስ አቅማችሁ ጨመረ ማለት ደግሞ በትምህርታችሁ ላይ ትኩረት እንድታደርጉ የማስታወስ አቅማችሁ ከፍ እንዲል እንዲሻሻል ያደርጋል። አክቲቭ ኖቶችን ተጠቀሙ፣ እጅግ በጣም ይጠቅማሉ። ምክንያቱም ለፈተና ጊዜ ክለሳ ስታደርጉ በዛ ጊዜ በደንብ ይገባችኋል። እንግዲህ ወደ ሶስተኛው ስናልፍ ደግሞ ሪቪዥን ነው። ሪቪዥን ስላችሁ ክለሳ ይህ ማለት ምንድን ነው? ክለሳ እጅግ በጣም የሚጠቅመው የተማሪዎች የአጠናን ስልት ነው። ካጠናችሁ በኋላ ከአንድ ሳምንት በኋላ ክለሳ ካደረጋችሁ በኋላ ደግሞ ከወር በኋላ ክለሳ ስታደርጉ የመያዝ አቅማችሁ ከፍ ይላል። ይህም ደግሞ በፈተናዎች እና በአሳይመንቶች ላይ ስኬታማ እንድትሆኑ ያደርጋል። ስኬታማ ከሆናችሁ ደግሞ ጎበዝ ተማሪ የማትሆኑበት ምንም ምክንያት የለም። ሪቪዥን እጅግ በጣም ስኬታማው የአጠናን ስልት ነው። ሪቪዥን ብዙ ተማሪዎች ማድረግ አለባችሁ፣ ራሳችሁን ታሳድጉበታላችሁ። ሪቪዥን እጅግ በጣም የሚጠቅም የአጠናን ቴክኒክ ነው። ሌላው ደግሞ ኩዌሽኒንግ ወይም ጥያቄዎችን መስራት ስላችሁ፣ ለምሳሌ ከዚህ ቀደም ብሎ ለምሳሌ ለኢንትራንስ ፈተና እየተዘጋጃችሁ ከሆነ ከዚህ ቀደም ብሎ የተሰሩ የኢንትራንስ ሺቶችን ወስዳችሁ መስራት። ይህን ስታደርጉ የመያዝ አቅማችሁ እናም ደግሞ ያ ጥያቄ እናንተ በምትፈተኑት ፈተና ላይ ከወጣ ያንን የማግኘት እድላችሁ ከፍ ይላል። ያን ደግሞ ማድረጋችሁ ጥያቄን መስራት በአእምሯችን ውስጥ በደንብ ያንን ሀሳብ እንድንይዘው ያደርገናል። ጥያቄዎችን ስንሰራ ደግሞ
ኢነርጄቲክ እንለዋለን፣ ማለትም ሞራላችን ይጨምራል፣ ከፍ ይላል። በዚህ ጊዜ ውጤታማ ተማሪ እንሆናለን። ጥያቄዎችን መስራት እጅግ በጣም በጣም የሚጠቅም ነገር ነው። ሌላው ደግሞ እንግዲህ በአምስተኛ ደረጃ ላይ የተቀመጠው ስተዲ ኤሪያ ነው። ስተዲ ኤሪያ እጅግ በጣም ብዙ ተማሪዎች የሚሸወዱት ነገር ነው። እንግዲህ ስተዲ ኤሪያ አብዛኛውን ጊዜ የተማሪዎችን ሳቲስፋክሽን ወይም ፍላጎት ከፍ የሚያደርገው ነገር ነው። የምታጠኑበት ቦታ አሪፍ እና ምቹ ከሆነ የምትማሩት ወይም የምታጠኑት ትምህርት እጅግ በጣም ይገባቸዋል። ምንድነው የሚባለው? እንደውም አንድ አባባል አለ፣ ሲያዩት ያላማረ ሲበሉት ያቅራል ይባላል። እናም ይህ ማለት የምታጠኑት ቦታ ምቹና እጅግ በጣም ጽዱ ከሆነ የምታጠኑት ትምህርት እጅግ በጣም ትወዱታላችሁ። ስለዚህ በቆሻሻ ቦታና በጽዱ ቦታ ስታጠኑ ፕሌስ ዩቲሊቲያችሁ ይለያያል፣ ወይም የምታጠኑበት ቦታ ፍላጎት ይለያያል እና ሳቲስፋክሽናችሁ ወይም ፍላጎታችሁ እንዲጨምር የምታጠኑበት ቦታ ምቹ መሆን አለበት እላለሁ። ስለዚህ የምታጠኑት ቦታ ምቹ አድርጉ፣ ጽዱ አድርጉ። እኔ እኮ ቦታ ያለኝ የምትሉ ከሆነ ደግሞ ያለቻችሁን ቦታ ራሱ ጽድት አድርጋችሁ ቁጭ ብላችሁ ብታጠኑ እጅግ በጣም ስኬታማ ተማሪ ትሆናላችሁ። እስከ መጨረሻው ስለተከታተላችሁ፣ እስካሁኑ አብራችሁን ስለቆያችሁ እጅግ ከልብ አድርጌ